ሰላም ሰላም፣ እንደምን አላችሁ? እስኪ ኮኔክሽን እኮ በጣም እየተቆራረጠኝ ምንም ሊያሳየኝ አልቻለም። ና ኦልሬዲ አሁን ግን እየገባችሁ ይመስለኛል። ሁላችሁም እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በዛሬው ቀን ከዚሁ ከሳውዲ አረቢያ የተለቀቀ ድምፅ ነበር። በጣም ብዙ ልጆች በዋትሳፕ በሜሴንጀር በተለያዩ ቦታ ልከውልኛል። ይህንን ድምፅ መጀመሪያ እናሰማና እስኪ በጣም የሚያሳዝን ጉዳይ ነው። ነገር ግን እኔም በፕራይቬት ከጠዋት ጀምሬ እየሞከርኩ ነበር። ስልኩ ዝግ ነበር፣ ሊሰራልኝ አልቻለም ማለት ነው። አሁን ግን እስኪ ሁኔታዎቹን በዚህ እኔና ቅድምም ደውዬላት ነበር። እባካችሁ በዚህ ሰዓት ምንም አይነት ነገር አትደውሉልኝ፣ አትደውሉልኝ። እኔ ላይቭ ስገባ አትደውሉልኝ። ከላይቭ ውጭ ሁኜ እያለሁ ደውሉልኝ። ላይቭ ስገባ ግን ላይቭን አታቋርጡት። ኦኬ፣ ጉዳዩ ምንድን ነው? መጀመሪያ እስኪ ሁላችሁንም ይህንን ነገር ሼር አድርጉት። እውነት በጣም ነው የሚያሳዝነው። ና ከልጅቷ አንደበትም ወደ ራሷም ደውለን ቼክ እናደርጋለን። መጀመሪያ ግን ድምፁን እንስማው እስኪ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሁላችሁም በሳውዲ አረቢያ ያላችሁ ኢትዮጵያን በሙሉ ላላ ብላችሁ ህይወቴን ታደጉልኝ፣ ህይወቴን አትርፉኝ። ይቺ ፎቶ ላይ የምታዩዋት እኔ ስራ ቦታ ወላይት አረቦች ብር ሰርቃ 5000 ብር፣ የአገር ስሟ ዚነት ጀማል ይባላል፣ ወንድሟ አወል ጀማል ይባላል። 5 ልጆች አሉት፣ ጅዳ ነው፣ ትልቅ ሰው ነው። ቁጥር የለኝም፣ በስ ግን የወንድሟን ቁጥር አምጭን ያሉኝ ከአረቦች ብር ሰርቃ እኔ የምሰራበት ኢማራ ውስጥ ግብት ብላ አረቡ ሲሄድላት ወጥታ ሄደች። የት ነው የምትሄጂ? ብር ቆይ እናንተ ጋር በ800 ብር እሰራለሁ፣ አስቀድማችሁ ክፈሉኝ ብላ ብሩን ተቀብላ ነው። እና የት ነው የምትሄጂ? ብሩን የት ልታደርሽ ነው ሲሏት፣ ጓደኛዬ ጋር ነው የምሄድ፣ ጓደኛዬ ልጇ ታማባት አለች እና እሷ ጋር አድርሼ እመጣለሁ ብሩን ብላ በእኔና በልጅ ያሳባ እኔ የምሰራበት ኢማራ ውስጥ ገብታ አረቡ ሲሄድላት ተመልሳ ወደምትሄድበት ሄዳለች። አሁን አረቡ ወላሂ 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 አላህ ሻሂዴ ነው እኔንና ልጅን አሁን የያዘን ያለሁባቸው ሰዎች ራሱ ቤቴ እንኳን እንዳልሄድ ከልክለውኛል። ይሄ ችግር ሳይፈታ የትም አትሄጂም፣ አብረሻት ተባብረሻት ነው እያሉኝ ያሉት። እኔ ግን ወላሂ እኔ ራሱ ትግባም ትውጣም አላየኋትም። እታች ቀይን አጥቤ ስመጣ ነው፣ ፎቅና ምድር ነው የምሰራበት፣ እታች አጥቤ ላይ ስወጣ ነው ይህንን ያሉኝ። እና በአላህ እዣችኋለሁ፣ ተባበሩኝ። የሀገር ስሟ ዚነት ጀማል ይባላል፣ ያክስቷ ልጅ አብዱ ይባላል። ገጠር ነው ያለው። እኔ ይህን ሁሉ ሰዎች አውቃቸዋለሁ እንጂ በስም ቁጥራቸው የለኝም። የምሰሙት ሁሉ ላላ ብላችሁ የልጄንና የእኔን ህይወት አትርፉኝ። ህይወት ያለው በእናንተ እጅ ነው። አንዴ በኤሌክትሪክ ትገረፍ ያለሽ ይሉኛል፣ አንዴ ጨለማ ክፍል እንዘጋብሻለን እያሉ እያስጨነቁኝ ነው። እኔስ እሺ፣ ልጄስ እሺ፣ ላላ ብላችሁ ተባበሩኝ። እህት ወንድሞቼ፣ ሁላችሁም በአለም ላይ ያላችሁ ሁሉ ህይወቴን አትርፉልኝ። እኔ ተስራ ውጭ ምንም የማውቀው ነገር የለኝም። ወላሂ ወላሂ አላህ ሻሂዴ ነው። እኔ በምሰራበት ማሬ የምሰራበት ቤተሰቦች ቤት ቁጭ ባልኩበት ስራዬን እየሰራሁ የስራ ቦታዬን ስለምታውቀው እኔ የምሰራበት ቤቱን አሳይታ እሷ ጓደኛዬ ናት ብላ እኔን ነው አጋልጣኝ ሄደችው። ስሟ ዚነት ጀማል ይባላል። አንዴ ረውዳ ትባላለች፣ አንዴ ፈርዶስ ትላለች። ስሟን በጣም ነው የምቀያይረው፣ አንዴ ሙሀሩም ትላለች። ስሟን በጣም ነው እየቀያየረች ያለችው። እኔ ደግሞ እንደዚህ አይነት ነገር ታደርገኛለች ብዬ አልገመትኩም። ወላሂ ወላሂ አላህ ሻሂዴ ነው። እና አልሙየም ይህን ሁሉ የምትሰሙ ሪከርዱን ሁሉ የምትሰሙ ንጹህ ኢትዮጵያኖች ሁሉ እንዲሁ በአላህ ስም እያቸዋለሁ፣ እኔንና ልጄን አትርፉን። እኔ ጨንቆኛል በጣም ተጨናንቅ ያለው የምሰራባቸው ቤትም ልሄድ ብላቸው እምቢ አሉኝ ሰዎቹ። ይቺ ልጅ አላመጣሽ አትሄጂም ነው ያሉኝ። እኔ እቴን ነው የማመጣት፣ ለእኔ አላማከረችኝ። እኔ እቴን ነው የማመጣት፣ ወላሂ ተባብረሻታል እያሉኝ ነው። ወላሂ ወላሂ። እና እኔ ልጅ አንድ ልጅ አለኝ ኢትዮጵያ፣ እዚህም አለችኝ። እንዲሁም ብዬ ነው ልጆቼን እማሳድግ። አንድ ነገር ብሆንስ ልጆቼ ማን አላቸው? በአላህ ስም እያችኋለሁ፣ ተባበሩኝ። ይህን ምሰም ሁሉ ሁላችሁም ተባበሩኝ። በአላህ ስም እያችኋለሁ። ወንድሟ አብዱ ወንድሟ አወል
ጀማል ይባላል። የአባቷ ልጅ ነው። ትልቅ ሰው ነው። 5 ልጆች አሉት። ሚስቱ የአዲስ አበባ ልጅ ናት። ምሽዋር ነው የሚሰራ። ግን ቁጥሩ የለኝም። ስሉ እንኳ ፈልጌው ነበር፣ ቁጥሩን አጣሁት። እና አንቺ የእሷ የሆነ ሰው ቁጥር ስጪኝ ነው የሚሉ። እኔ የማንም ቁጥር አልሰጠሽን፣ በቃ የሆነ ነገር ብዙ ነገር እያሉ ያለው። ወገኖች ድረሱልኝ፣ በአላህ ይሻችኋለሁ፣ ድረሱልኝ። በቃ ከዚህ በላይ ምንም የምለው ነገር የለኝም። ላላ ብላችሁ ተባበሩኝ። እውነት አላህን የሚፈራ ሙስሊም ንጹህ ሙስሊም ታላላ ላላ ብላችሁ ተባበሩኝ። ወላሂ ተሸፋኝ ነኝ ትላለች፣ እየተሸፈነች ነው እችን ሰውን ሁሉ የምታታልል። ወላሂ እና እርዱኝ፣ ላላ ብላችሁ እርዱኝ፣ እርዱኝ። ዚነን ጀማል ትባላለች ስሟ። አሁንም ደግሜ ላስታውሳችሁ፣ እኔ ታምም ያለው ተጨናንቅ ያለው ላላ ብላችሁ እርዱኝ ወገኖቼ፣ እንሞትላችሁ ነው። ላላ ብላችሁ እርዱኝ። እቤት የምንዳሊ ዳረቦች ይዘውኛል። ወል እንግዲህ ይህንን ነገር ልጅቷ የተለቀቀችው ይች ናት ነው ያሉት። ይሄ ነው እየተለቀቀ ያለው። ከጠዋት ጀምሮ እስካሁኑ ሰዓት ድረስ በዋትሳፕ በጣም ብዙ ሰዎች እየላኩት ያሉት እንዳለ ዋትሳፕ የራሱ በዚህ ፎቶ እና በዚህ ሪከርድ ሞልቷል ማለት ይቻላል። እና እስኪ ምንድን ነው የሆነው? ምንድን ነው የተፈጠረው? ሁኔታዎቹ ሁሉ አሁንስ ልጆቹ ምን ላይ ናቸው? ምናም የሚለው ነገር ለማጣራት ወደ ልጅቷ እንደዚህ ብላ እያለቀሰች ወደ ይህንን ሪከርድ ወደ ለቀቀችው ልጅ እንደውል እስኪ። እስኪ እናንተ እስከዛው ሁላችሁም ሼር አድርጉ። አሎ፣ ሰላም፣ ብሬክስ ነኝ። አይዋ፣ እሺ፣ መቼ ነው ይሄንን ሪከርድ የለቀቅሽው? በመጀመሪያ አንቺ ይሄንን ሪከርድ እያለቀስሽ የለቀቅሽው ልጅ ነሽ አንቺ ራስሽ? አዎ፣ ራሴ ነኝ። እሺ፣ መቼ ነው የለቀቃችሁት ሪከርዱ? ኸሚስ ሐሙስ እለት ማለት ነው። ዛሬ እሁድ ነው ያለ ነው። ኦኬ፣ ከሁለት ቀን በፊት ማለት ነው። እሺ፣ ምንድን ነው የሆነው? አሁንስ እናንተ ምን አይነት ሁኔታ ላይ ነው የምትገኙት? እንዴት ነው ሁኔታው የተፈጠረው? አሁን ያላችሁበት ሁኔታስ ምንድን ነው? ምን ላይ ደረሳችሁ? በጣም ተጨናንቀሽ እያለቀስሽ ነው ያለቀቅሽው። ከመጀመሪያው ልንገርህ፣ ያኔ ነገሩ እንዴት እንደመጣ ምናምን ልንገርህ ከመጀመሪያው ማለት ነው። እሺ መጀመሪያ እኔ ታች ነበርኩኝ፣ ስራዬን እየሰራሁኝ። ልጅቱ ሰውዬው አጥፋት እኛ የማራ ውስጥ ገብታለች። ቆይ አንቺና ጓደኞችም አላየኋትም። አንዴ ቆይ፣ አንቺና ልጅቷ በአንድ ቤት ነው የምትሰሩት? ቤት እኔማ እንዳስገባት እራሱ አላውቅም። አንድ ቤትም አይደለም የቤት ሰው ስለምታስገባ ያኔ ደላላ ናት ታስገባለች። ያኔ ቤቱን ያውቁታል ሁሉም። እኔ እዚህ ቤት 7 ዓመቴ ነው። እሺ። እና ሁሉም ያውቁታል። ያኔ ይመጣል ይገባል ስራ በሴትየዋ ጥሩም አለ ደህናም አለ አልሐምዱሊላ። አሁን እሷ ከእኛ ጋር ሄዳ ሌላ ቤት እኔ የራሴ ቤት ነበር መጀመሪያ ቤት ስለሌላት ቤት የለኝም ምናምን ስለምትለኝ እኔ የራሴ ቤት የምኖርበት ቤት ላኳት መካ። እኔ ያለን ጀሙ ነኝ እጃዛ ቤት ይለፋልመጣ ያኔ የቤት ያለንባቸው ልጆች ያኔ ደስ አላላቸውም። ካላት ሌላ ዘመድ ቤት ፈልጊና ሌላ ቦታ ሂጂ አቋት ሌላ ቦታ ሄደች። በዛው እንደሄደች እነሱ ያስቀባ ሌላስቀባለሌለኝም ጀሙም ነፍሱ መት ስራ ማለት ነው። ከዛ ረቡን በ800 ብር እሰራልሃለሁ አስቀድመህ ክፈለኝ አስቀድመህ ከፍለኸኝ ካላስ ለአንተ በ800 ብር እንደጠለብ እሰራላለሁ ትለዋለች። እየሰማኝ ነው? በአንቺ ጠሪቃ ነው የገባችው መጀመሪያ ስራ ልጅቷ? አይደለም ያው ያኔ አካባቢያችን የስራ ቦታችን ጀሙም ይባላል። ጀሙም ይሁን እንጂ አይደለም ያስገባት ሴትዬም አይደለች ያስገባቻት። ገባ? ኦኬ። ከዛ አረቡን በ800 ብር እሰራልሃለሁ አስቀድመህ ክፈለኝ ትለዋለች። ይስጣት አይስጣት ሌላ ኬዝ ይኑራቸው አለሁ አለ። ብር ሰጥቻታለሁ ምናምን ብሎ እኔ የምሰራበት ስራ ቦታ ብሯን ተቀብላ የሰሚራ ልጅ ታማለች እና የእሷ ልጅ ላይ ነው መክያና ሰሚራ የሚባሉ ጓደኞች አሉኝ እነሱን ላይ ልሄድ ነው
እና ብር ሰጥቻቸው መጥተው ተነጋግረ ካሰሪያው ጋር አሰሪያው አምጥቶኝ እኔ የምሰራበት ይማራ ጋር እርጋታል። ኦኬ። ቤቱ ደግሞ የምሰራበት ቤት ትልቅ ነው። ትልቅ ስለሆነ በየትኛው ጋር እንደወረደች አታውቀውም። ኮሹ ምናምን በሩ ራሱ ሶስት በር ነው ያለው። ቤት እንደምትወጣ ራሱ አታውቀውም። ዛበባታል። እኔ ቀይን አጣጥቤ ጨራርሼ አልሐምዱሊላህ ጨረስኩ። ልጄ ጋር ልጄን ይዤ ነው የምሰራ። መርሳቤ ስወጣ ለልጄ ሀሊብ የላትም። ሀሊብ ስለሌላት ሄጄ ልግዛላት ብዬ ሁለት ጓደኞቼን ይዤ ሄድኩኝ ሱቅ። ወላሂ ተኋላችን መኪና የፖሊስ መኪና ተኋላችን ይመጣል። ከዛ ኧረ ሩጡ እንዳትያዙ፣ እኔስ ችግር የለብኝም፣ በስ ልጄን ስጡኝና እናንተ ሄዱ ምናምን። ማልተከተሉን ሰፈር ለሰፈር እንዲህ ውስጥ ለውስጥ መጣል። ስንመጣ የእኔ ሴትዮ በጣም እብድ ሆና በጣም ተቀይራ አገኘኋት። ምንድን ነው ስላት እንደዛ እንደዚህ ፋጥማ የምትባል ሰራተኛ ስሟ ምን ያላት እነግራለሁ ወደ በኋላ ላይ ማለት ፋጥማ የምትባል ሰራተኛ አንቺንና ጓደኛሽን ፈልጋ ነው እዚህ ማራ ገብታ ብር ሰጣችኋለች። ስንት? 5000 ያየናት የሚያየናት ነገር የለም አለ። ምንም አንድሽ እንዳትንቀሳቀሽ ነገሩ ሀቅ ሳይወጣ አለች። ሹርጣ እመጣለሁ ምናምን አለች። አንድ ሳይሆን 100 ሹርጣ አምጪ፣ እኛ ሀቃችን ሀቃችን ነው ያረግነው ነገር። በጣም ጮኸች። እናንተ ከዳተኞች፣ እናንተ ቆሻሾች፣ በለዳችን መታችሁ እንደዚህ ታደርጋችሁ እክተረሚ ነፍስሽ። እኛ ምንም ያረግነው ነገር የለንም። ሹርጣም ተመጣ በስነስራ መጥቶ ያነጋግረን። በጣም ይጮኋል። በስልክ በር ድረስ ነው ያንቋቋው ማለት። አንቺ ያለሽበት ቤት ስንት ሀበሻዎች ናችሁ የምትሰሩት? ማለት እኔ የምሰራበት እና ይቺ 57 ራሱ የሰጠ ቁጥር የሰጠች ልጅ ራሱ ብር ውስጥ ያባታለች። እና ያኔ ተሸፋይ ናት ፊቷን አታቃቶ ተነሳ ነው ትሸፈናለ ምጥዋኔ ነው የምትልህ። ኦኬ። ከተሸፈነች ይሄኛውን ፎቶ የት አገኛችሁት እናንተ? እኔ ስራ ቦታ እኔ ጋር ትመጣለች። ነገርኩ እኮ ሁሉም ሰው እየመጣ እኔ ጋር ስራ ይገባል። ሴትዬ ሰው ታስቀጥራለች። እና ይሄ ነው ፎቶ ይሄ የላኩልህ እዚህ እኔ ጋር የተነሳችው ፎቶ ነው። አራት ሴት ይዛዛላችሁ፣ ይዘጋባችኋል፣ ጨለማ ክፍል በኤሌክትሪክ ትገረፋላችሁ ስትል እኔ ያለቀስኩኝ። እኔ ችግር የለብኝም ግን ልጄስ ህፃን ልጅ ይዣለሁ፣ እንዴት ነው የምሆነው? እሺ አንዲቱ ሰድም አትውሰድም ላዝም እንትና መናገር አለባት። እኔ ቢሰጣትም ባይሰጣትም አለሁ አለ። እሺ እናንተ አሁን ምን አይነት ሁኔታ ላይ ትገኛላችሁ? አሁን ትገኝና ተገኝታ ያኔ ንጹህ ተወላጅ ንጹህነቷን ይዛ ትቅረብ። ወስዳም ተሆነ የሰው ገንዘብ ትስጥ። በትንሽ ነገር የኛ ዜጋ መሰደብ ወይም መዋረድ የለበትም። ይጠቅሞ ለማይጠቅማት የሰው ሀቅ የሆነ በዱኒያው በአኬራ የሚያስጠይቅ ስራ መስራት የለባትም። እሷ ይሄንን አድርጋ ወላሂ የተነጋገሩን ንግግር እዚህ በጣም የሚያናድድ እናንተ ሌባ እናንተ ጦቃ መለዳችንን አወሰካችሁት ብዙ ነገር ተናገረ ሴትዮዋ። እና ተሰውዬው እንዲያውም የኔ ሴትዮ ናት የባሰች። ካላት ስነ ስርዓት ያዚ አትነጋገርኝ። እኔ 7 አበን ኖሬባታለሁ ግን አንድ ቀን ያደርኩባት አልመሰላትም። ያን ሸክኬሻለሁ ምናምን ምናምን አለች። ላ ታቂኛለች። ደሞዜንም አልወስድ በሰዓቱ እንኳን የሰው ገንዘብ ለወስድ አውቋት በዛውን ሴትየትም አሁን ዝም አለ። የሚያደርጉትን አናውቅም። በስ ሰውየው የሚል የእሷ የሆነ ሰው የወንድሟን ወይ የእሷ ዘመድ የሆነ ሰው ቁጥር ስጡኝ ነው የሚለው። ደግሞ ያው በስም እናውቃቸዋለን እንጂ ቸውን አናውቅም። እና ደግሞ የሀገራችን ልጅ አይደለችም እሷ። ወረባቡ እኛ ቦረና ነን። የወረባቡ ልጅ ቦታ ደሴ ይባላል። እና የሚያውቃ ካለ ላለ ብሎ ያኔ መተባበር እንደዚህ አይነት ትንንሽ ሰዎች ሊጎዱን ይችላሉ፣ እርቢቃችንን ሊቆርጡብን ይችላሉ። አለ ቢሆንም በዛ ላይ ደግሞ ሼጣን ተጨመረበት ፋይዳ የለውም። ግን የራሳችሁ የሆነ ኬዝ የለባችሁ ማለት በመሀከላችሁ ላይ የሆነ ሌላ ምንም አይነት ችግር የለም? ምንም የለም። ብላክስ እኔ ጋ እዝ ነበረች ምናምን በቃ ዘመዶች አይፈልግ እኔ ጋ ከአመት በላይ የቤት ኪራይ ሳከፍል ሳትሄድ እዝህን የምሰራበት ደላላው ቤት ኖራለች። ማለት ደላላው ቤት ማለት ቆይ
ሁላችሁም እዛው አረብ ቤት ነው የምትኖሩት? ላ እነዚህ ሁለቱ ልጆች ስራ ሊገቡ እንደ ድንገት ስብሃናላ፣ እንደ ድንገት ነው ያኔ እነሱ ነገር የተፈጠረው። ሴትዬትም ደግሞ ልሸክት ይገባታል። ያኔ እኝ ሶስታችንም ወተናል። እቃ ወተት ልንገዛ ነው ያጣለ ልጄ ሀሊባል ቆቢ ማለት እና እናንተ ሸኝታችኋታል። ወላሂ ከእናንተ ራት ላይ ያሉ ድም ያለ ሸኝታችሁ ሰርፋችኋት ነው የመጣችሁ። እኛ ለኝ ናት ስትገባም ስትወጣም ያየኋት ነገር የለኝም። ኦኬ፣ መልካም። እንግዲህ ልጅቷ እየሰማች ከሆነችም በስልክም ቢሆን ደውላ መናገር ትችላለች። ያኔን የምፈልገው ንጹህ ከሆነች ንጹህነቷን ወስዳም ከሆነ ደግሞ ይሄ ነገር ተገቢ አይደለም። ለዜጋችን ጦስ ነው የምናተርፈው። የሰው ሀቅ መመለስ አለባት። ከዛ ውጪ ለእኛም ደግሞ ማዘን አለባት። ይህን ስራ መስራት የለባትም። አንድ ጥፋት ብትሰራ ያኔ ጥፋቷን ለራሷ እንጂ ለሰው እንዴት በሰው ላይ ለክካ እንዴት ትሄዳለች? ያኔ ለምን ገባች? እኛ የማረን ብዙ ጓደኞች አሉን። ስራ ሲያጡ እየመጡ ዝም ነው የሚያርፉት። በቃ ተተቸገሩም እዚህ እየመጡ ሴትዮዋ በራ ክፍት ነው ለማንኛውም ሰው ማለት ተናጋሪም ብትሆን ያኔ ብዙ ጨካኝ አይደለችም። እና ለምን ይሄን ስራ ትሰራለች? አብረን በልተን አብረን ጠጥተን ብዙ ነገር አሳልፋኛ ጋር ለምን እንደዚህ አይነት ተንኮል ስራ ትሰራናለች? ምን አደረግና? የተጣላነው ነገር የለን፣ የተረባበሽነው ነገር የለን። ለምን መጥፎ ነገር ትሰራለች በእኛ ላይ፣ በህፃን ላይ እዚህ ጋር እያየች ማለት ልጆቼን እያየች ስለልጅ ነው እዚህ ቤት ወልጄ ያሳደግኩኝ። ለምን ይህን ስራ ትሰራለች? የእኛ ስም ለምን አስፈለገ? ከገባች ገብታ ዝም ብላ ስለምን አትወጣም? ኦኬ፣ ይሄ መልካም። ተገቢ አይደለም። እንግዲህ ይኸው ከሆነ ያው በአሁኑ ሰዓት ላይ በእናንተ ላይ ምንም አይነት ችግር የለም ማለት ነው። አምጧት ነው የተባለን። ከየትም ከየትም አምጧትና ሀቅ ይውጣ ነው የምትለን ሴትዬ። እውነት ሀቀኛ ትሆናችሁ እሷ ትምጣና ትናገር ነው የምትለን። አልወሰድኩም ትበል፣ ተወሰደችም የሰው ገንዘብ ትመልስ። ለምንስ በ800 ብር እሰራልሃለሁ ትለዋለች። በ800 ብር ሰራልሃለሁ፣ ብር ስጠኝ አስቀድመ ምናምን ትለዋለች። ለምን ይህንን ስራ ትሰራለች? እንዴት እሱ ካመጣት ደላላ ወይም ከሌላ ነገር ጋር ሳይነጋገር የ5000 ሪያል ያህል አውጥቶ ሰጣት ብለሽ ትገምቻለሽ አንቺ? እኔ አላቅም። እኔ ይስጣት አይስጣት፣ በጣም አፏ ሰው ያሳምናል። እንዴት ሰጠሃት ስለው ሙምኪን ቀርታብኝ ይሆናል እንጂ እኔ አልሰጣትም ያለ አለሁ አለ። እንኳን 5000 ብር ቀርቶ 500 ብር ላይሰጣትም ይችላል፣ ወይም ሊሰጣትም ይችላል ሌላ ነገር ከሌላቸው ማለት። እና ሰውየው ደግሞ የስራ ቦታችንን አውቆታል። እየመጣ በር ላይ ነው የሚያንኳኳው። ኦኬ ቴንክ። እኔ ይስጣትም አይስጣትም አለሁ አለ። ያው እንግዲህ በመጀመሪያ እኔ የደወልኩት አንደኛም እንደ መጀመሪያው ሪከርድሽ የለቀቅሽው ሪከርድ በጣም የሆነ አንጀት የሚበላና የሚያሳዝን አይነት እያለቀስሽ ምናምን ስለሆነ ምናልባት ልጄ እና እኔና ልጄ ችግር ውስጥ ነን። ወይ አንዴ አዳምጭኝ እህት፣ በካርድ ነው እየደወልኩልሽ ያለሁት። እስካሁን ማወራሽን በካርድ ነው እና አዳምጭኝ አንዴ። እንግዲህ እኔ የደወልኩበት ምክንያት አንደኛ ህፃን ልጅ አለኝ። ከነ ህፃን ልጄ አናስወጣሽም ብለው ይዘውኛል ምናምን የሚለውን ነገር ስለተናገርሽ ምናልባት አንቺ መጥፎ ሁኔታ ላይ ወድቀሽ እንዳይሆን በጣም የተለያዩ ብዙ ልጆችም መልእክቱ በመላክ ስላጨናነቁኝ ለ5000 ሪያል ብላ መጥፎ ነገር ላይ እንዳታገኝ ምናምን የሚል ነገር ይዤ ነው የደወልኩት። ኦልሬዲ ሁኔታችሁ እንደዚህ ከሆነ ግን ያው እየሰማች ከሆነ ራሷ ትደውልልሽ ትችላለች ማለት ነው። አደውል ምን ያውቃለሁ፣ ስንድማ ደውል አውቃለሁ። 30 ቁጥር ነው ያላት፣ 30 ስም ነው ያላት። እሺ መልካም። ምናልባት ስሟ እንዳይጠፋባት ምናምን ስትል ሀቅ ካላት ስሟ እንዳይጠፋባት ምናምን ስትል ልትደውል ትችላለች። ለማንኛውም አመሰግናለሁ። እሺ አላ ሽኩራ። እንግዲህ ያው እስካሁን በካርድ ነበር ሳወራት የነበረው። ምን መሰላችሁ
የዚች ልጅ ድምፅ ደግማችሁ አዳምጡትና እርዱኝ እርዱኝ። አንዴ ሰላም አለይኩም ወረህመቱላሂ ወበረካቱ። ሁላችሁም በሳውዲ አረቢያ ያላችሁ ኢትዮጵያን በሙሉ ላላ ብላችሁ ህይወቴን ታደጉልኝ፣ ህይወቴን አትርፉኝ። ይቺ ፎቶ ላይ የምታዩዋት እኔ ስራ ቦታዬ ወላይ ታረቦች ብር ሰርቃ 5000 ብር፣ የአገር ስሟ ዚነት ጀማል ይባላል፣ ወንድሟ አወል ጀማል ይባላል። 5 ልጆች ያሉት ጅዳ ነው፣ ትልቅ ሰው ነው። ቁጥር የለኝም፣ በስ ግን የወንድሟን ቁጥር አምጪን ያሉኝ ታረቦች ብር ሰርቃ እኔ የምሰራበት ኢማራ ውስጥ ግብት ብላ አረቡ ሲሄድላት ወጥታ ሄደች። የት ነው የምትሄጂ? ብር ቆይ እናንተ ጋር በ800 ብር እሰራለሁ፣ አስቀድማችሁ ክፈሉኝ ብላ ብሩን ተቀብላ ነው። እና የት ነው የምትሄጂ? ብሩን የት ልታደርሺ ነው ሲሏት፣ ጓደኛዬ ጋር ነው የምሄድ፣ ጓደኛዬ ልጇ ታማባታለች እና እሷ ጋር አድርሼ እመጣለሁ ብሩን ብላ በእኔና በልጅ ያሳባ እኔ የምሰራበት ኢማራ ውስጥ ገብታ አረቡ ሲሄድላት ተመልሳ ወደምትሄድበት ሄዳለች። አሁን አረቡ ወላሂ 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 አላህ ሻሂዴ ነው እኔን እና ልጅና አሁን የያዘን። እንግዲህ እዚህ ላይ አንዴ ላቁመውና፣ አንደኛ በተደጋጋሚ ነው የተላከልኝ ይህንን ድምፅ፣ ሁለተኛ ወላሂ ወላሂ እያለች እኔና ልጅን ተይዘናል ስትል እጅግ በጣም አንጀት የሚበላ ነው። እንጨርሰውና መጨረሻው ላይ ምን እንደሆነ ልንገራቸው። ያለሁባቸው ሰዎች ራሱ ቤቴ እንኳን እንዳልሄድ ከልክለውኛል። ይሄ ችግር ሳይፈታ የትም አትሄጂም፣ አብረሻት ተባብረሻት ነው እያሉኝ ያሉት። እኔ ግን ወላሂ እኔ ራሱ ትግባም ትውጣም አላየኋትም። እታች ቀይና ጥቤ ስመጣ ነው፣ ፎቅና ምድር ነው የምሰራበት፣ እታች አጥቤ ላይ ስወጣ ነው ይሄንን ያሉኝ። እና በአላህ እዣችኋለሁ፣ ተባበሩኝ። የሀገር ስሟ ዚነት ጀማል ይባላል። ያክስቷ ልጅ አብዱ ይባላል። ገጠር ነው ያለው። እኔ ይህን ሁሉ ሰዎች አውቃቸዋለሁ እንጂ በስም ቁጥራቸው የለኝም። የምሰሙት ሁሉ ላላ ብላችሁ የልጄንና የእኔን ህይወት አትርፉኝ። ህይወት ያለው በእናንተ እጅ ነው። አይ ቲንክ ያዳመጣችሁት ይመስለኛል። እኔ እንግዲህ ጉዳዩ ከባድ ይሆናል በሚል ይህንን ድምፅ በመስማት ምናልባት ለ5000 ተብሎ የእሷና የልጇን ህይወት በማይሆን ቦታ ላይ እንዳይወድቅ ወይም ደግሞ መጥፎ ነገር እንዳያደርጓት በሚል ነበር ለማረጋገጥ የደወልኩት። እንግዲህ ትንሽ እንደጠበቅኩት አይነት ጉዳይ ሆኖ አላገኘሁትም። ምክንያቱ ትንሽ ውስብስብ ያለ ነገር አለው። ውስብስብ ያለው ነገር ምንድን ነው? በእርግጥ የልጅቷን የመጀመሪያው ሪከርድ በጣም ያሳዝናል። አሁን ስታዳምጡት የነበራችሁት ማለት ነው። የተወሳሰበው ነገር ግን አንደኛ እሷ የምትሰራው ከአረብ ቤት ነው። አረቧ ደግሞ ይችኛዋ የዚችኛው እህታችን የምትሰራባት አረብ ደላላ ናት። ከዛ ሰራተኞቿ ኢትዮጵያውያን ትልካለች ወደ ስራ ምናምን ነው። ከዛ በኋላ ስራ ሂዳለች ያችኛዋ ልጅ። ከዛ ቦታ 5000 ሪያል ስጠኝና በ800 ሰራልሃለሁ፣ ግን ገንዘቡን ስለምፈልገው 5000 ሪያል ስጠኝ ብላ ለአረቡን ተናገረችው። አረቡም 5000 ሰጣት ነው ያለችው። እዚህ ላይ ደግሞ ሰርቃ ወጣች። ብቻ እንደጠበቅኩት አይደለም መረጃው። ማለቴ እኔ ከባድ ነገር ይሆናል ከራሱ አንደበትም ለማረጋገጥ ነው እስካሁንም ያለቀቅኩት ድምፁ ብቻ። አንዳንድ ጊዜ ነገሮችን ስንለቅ ያ ፎቶ የሚለቀቅበት ሰው ምናልባት ይህንን ድርጊት ፈጽሞ ሊሆን ይችላል ወይስ አይችልም። ሁለተኛ ፎቶው የሚለቀቅበት የተለቀቀባት ልጅ እና በእነዚህ ልጆች መካከል የሆነ ግንኙነት አለ ወይ? የራሳቸው የሆነ እንትን መቼም እኔ በዚች በልጅቷ እየፈረድኩ አይደለም፣ ግን በአሁኑ ሰዓት ላይ እኛው በእኛው በራሳችን በጣም ብዙ ችግር እያደረስን ነው፣ ራሳችን በራሳችን ማለት ነው። ስለዚህ በአሁኑ ሰዓት ሰዎች በቀል ምናምን ያበዛሉ እና በጣም ከባድ ነው፣ ከባድ ነው። እኔ ለቅሶዋን እምባዋን አይቼ ነበር፣ ሰምቼ ነበር። የሆነ ትንሽ የሚያሳዝን ነገር ስለሆነ ያው
የምትረዳበት መንገድ ካለ ለማመቻቸት ነበር። ግን አይ ቲንክ አሁን ላይ ያሉበት ልጅቷን አምጧት እንጂ ምንም አይነት በሪከርዱ እያለቀሰች እንደተናገረችው አይነት የተካበደ ነገርም ነው ብዬ አልገምትም። ነገር ግን እህቴ ባለፎቶዋ ማለት ነው፣ ምናልባት አንቺ ንጹሕ ልጅም ልትሆኝ ትችያለሽ፣ ላትሆኝም ትችያለሽ። ይህንን የሚያውቀው ፈጣሪ ነው። ብቻ ግን አንቺ እየሰማሽው ከሆነ ስምሽ፣ ቤተሰብሽ ምናምን እየተጠራ ስለሆነ ሀቅ ካለሽ ወይም ሌላ ችግር ካለ ከዚህ ውጭ እውነታው ሌላ ከሆነ አንቺ ወጥተሽ ብትናገሪ ወይም ደውለሽ ብታስረጃቸው የተሻለ ይመስለኛል ብዬ ገምታለሁ። ጊዜያችንን በከንቱ አናባክን። እንግዲህ መቼስ ሪከርዱን ያዳመጣችሁ እውነት ልባችሁ የተሰበረ ይኖራል፣ ሪከርዱ ሰምታችሁ ማለት። የእውነት እኔ በራሴ በጣም አዝኛለሁ ሪከርዱን በመስማቴ ማለት ነው። በጣም የሚያሳዝን ነገር ስለሆነ ማለት ነው። እና በዚሁ በቃና ልላለው እውነታውን ከእሷ ለመስማትና ትክክለኛ ነገሩን ከእሷ ለማዳመጥ ነው በቀጥታ የደወልኩላት። ነገር ግን ትንሽ የሆነ ከግላዊ እንትን ጋር የተያያዘ አና ሸኬት ይላል አረብ፣ የሆነ እንትን ያልኩበት ነገር አለ ላይክ የተጠራጠርኩበት አይነት ነገር የሆነ ውስብስብ ያለ ነገር እንዳለ ሆኖ አሰብኩት። እና እኔ በመልካም ነገር ነበር የመጣሁት ለመርዳት። የሚያስፈልጋት ነገር ካለ ሁኔታዎቹን ለማጣራት የለቀቀችው ኦዲዮ በጣም የሚያሳዝን ልብ የሚሰብር ስለሆነ ያ ነገር እውነታውን ለማወቅና እህታችን ከነ ልጇ ለመታደግ ነበር። አሁን ግን ላይቭ ላይን ከገባ በኋላ ትንሽ ሀሳቤ ተቀይሯል ማለት ነው። ሀሳቤ የተቀየረበት ምክንያት ያው እንደሰማችሁት ነው፣ የልጅቷን ድምፅ ሰምታችኋል። ትንሽ እንግዲህ ይቅርታ አድርጉልኝ፣ የራሳቸው የሆነ የተወሳሰበ ነገር እንዳይኖራቸው ብዬ ጠረጠርኩና ከዚህ ጉዳይ ላይ ራሳችንን ማውጣት አለብን ብዬ ገምታለሁ። እህቴ ግን ፎቶሽን እየተለቀቀብሽ ያለው በመላው ዋትሳፕ ፎቶሽ እየተበተነ ነው ያለው። ስለዚህ እውነታ ካለሽ ዝም ማለቱ ጥሩ አይደለም። አዎ ሱሱ ውስጥ የሸከከ አንዳንድ ጊዜ ከሰዎች ንግግር ሁኔታዎችን የሆነ ውስጥህ የሚገነዘበው ነገር አለ እና ውስጣችን እኮ አንዳንድ ጊዜ ይገነዘባል፣ ያገናዝባል። እንዴት ነው ይሄ ነገር ምናምን የሚለው ነገር አለ። እኔ ደግሞ ሳገናዝብ በውስጤ የሆነ ትንሽ ሌላ የሆነ ነገር አገኘሁ ማለት ሪከርዱን አዳምጣችሁና እዚህ ላይ የምትሰሙት ነገር ስታስተያዩት በጣም የሆነ ራቅ ያለ እንትን አለው። ሰው ከባድ ነው ይሄ። በተለይ እንደዚህ አይነት ነገሮች ከግላዊ ጉዳይ ጋር የተያያዙ ሊሆኑ ስለሚችሉ ግን እኛ ያው ብዙ ልጆች ደግሞ በአክብር ይህችን እንዲድረስላት ቶሎ በል፣ ኧረ ምንድን ነው ዝም አልክ፣ ኧረ ይሄን እየሰማ እንዴት አስቻለ ምናምን ያላችሁ ልጆች አላችሁ። አንደኛው መረጃው መቼ እንደተጠየቅ መቼ እንደተለቀቀ አላወቅኩም ነበር። መረጃዎች ሲደርሱኝ ዝም ብዬ ዘው ብዬ አይደለም ላይቭ የሚሆን የተለያየ ነገር መልቀቅ የሚችለው አንድ ድምፅ ስሰማ አንድ የሆነ ነገር ሳገኝ ይህንን ድምፅ መቼ ነው የተለቀቀው፣ የቆየ ነው ወይስ አዲስ ነው ምናምን የሚለው ነገር በትክክለኛ ማወቅ ስለሚያስፈልግ ነው የዘገየሁት እንጂ የልጇ ድምፅ የልጅቷ ስታለቅስ እያለቀሰች ድረሱልኝ ያለችው ከነ ልጅ መጥፎ ሁኔታ ላይ ነው ያለችው ድምፅ ሳያሳዝነኝ ቀርቶ አይደለም፣ አዝኜበታለሁ። ግን ትክክለኛ የሆነ መረጃን ይዘን መቅረብ ስላለብን ነው። እና ለዛ ነው እንጂ እኔ ጨክኝ አይደለም የዘገየሁት። ዘገየ ያላችሁኝ ሰዎችም አላችሁ። ሰው አመሰግናለሁ። ሁላችሁንም መልካም ጊዜ ይሁንላችሁ። ማታ ላይ እንገናኛለን በላይቭ። ማታ ላይ ደግሞ አንድ የሚያስደስትም እንዲሁም ደግሞ እርዳታ የሚያስፈልገው ጉዳይም አለን። ደግሞ ያ ጉዳይ ይዤ ደግሞ ማታ እመጣለሁ። ይሄኛው ጉዳይ ግን እስከዛ መቆየት ስለሌለበትና ሁኔታውን ማወቅ ስለፈለግን ነው። አመሰግናለሁ። መልካም ጊዜ ይሁንላችሁ።